سلام سلام ود ኢትዮጵያውያን እንዴት ናችሁ? እኔ ዴቭ ባላለሁ አብዛኞቻችሁ በቲክቶክ ነው መታቆኝ ዛሬ ደግሞ በአርቲስት ቲቪ መስናኛ ማን ይጠይቅ ፕሮግራም ላይ እንግዳውን ይቀርብ ያለው እንግዲህ እነዚህ ቦምብ ጥያቄዎች ለመመለስ ተዘጋጅቻለሁ ማለት ነው አንድ ባንድ መልሳለሁ የትም እንዳትሄዱ በጣም እየሰለቸኝ በጣም እየደበረኝ ያለ ነገር ምንድነው ታውቃላችሁ ወገኖቼ ብድር መጠየቅ መተናል መተናል 1 ሚሊዮን ዲያስፖራዎች እናት ሀገር ጥሪን ተከትለን መተናል ጥያቄዎቹ እንግዲህ ምን እንደሆኑ አላቀም እኔ ራሴ ከናንተ ጋር ኩል ነው መስማቸው ሶ አንድ ባንድ እየመለስኩ እንግዲህ ምችለውን ማልችለውን እየዘለልኩኝ መስለል አይቻልም ግን እሞክራለሁ ለማንኛውም ከደምጻዊት አስቴር አወቀ ስራዎች መካከል አንዱን ተጫወተልን ይላል ግድ ነው መስፈን ያው እንግዲህ በደምጽ አልታማም ግን ጣዋት ስለሆነና አየሩም አንዳንድ ያልፎ ጉንፋን እንኳን አላያዘኝም ይቅርታ ግን ካስቴር አወቀ ስራዎች እኔም ሀገር አለኝ የሚለው እኔስ ሀገር ሚለው በጣም ደስ ይለኛል አስቴር በጣም ወዳታለሁ እኔስ ሀገር በቃ ወደሚቀጥለው ጥያቄ ልጅ ምክንያቱም ዘፋኞቹ አስቴር በጣም ስለማከብራት አገራችን ላይ ካሉ ዘፋኞችም ትልቅ ዘፋኝ ስለሆነች እንዳትቀየመኝ በዚህ አጋጣሚ ስለምፈራ ልዝለለው ይሄን ጥያቄ እንደዚህ ከሆነ ግን ከባድ ጥያቄዎች ነው የሚሆኑት ከቲክቶክ ውጪ ምንም ስራ የለህም ግን ይላል አለኝ ዩቲዩብ ከቲክቶክ ውጪ ያው ቲክቶክ እንደመነሻና እንደ ያው ሁላችንም ትልቅ አፕሊኬሽን ነው ብዙ ሰዎችን ከህዝብ ጋር ያገናኘ በተለይ ደግሞ በዚህ ዘመን ሰዎች ታለንት ኖሯቸው ታለንታቸውን ለማውጣት ሲፈልጉ ትልቅ ድርሻ እየተወጣ ያለ የሶሻል ሚዲያ አፕሊኬሽን ሶፍትዌር ነው ሶ ሁሌ ግን በሱ ላይ ተመሰረተ ህይወት አይኖርም ያው እሱን ተንተርሶ ወደ ቢዝነስ መግባት አለ ንግድ ሊሆን ይችላል የተለያዩ ስራዎች አሉና እኔም በሱ በሆነም የታወቁት እሱ ላይ ቢሆንም መሰራው አንዳንድ የጀመርኳቸው ፕሮጀክቶች አሉ ከቲክቶክ ውጪ ስራዎች አሉ እየሰራለሁ የታገር ነው የምትኖረው ይላል የተለያየ ሀገር ነው ያው በስራም ጉዳይ በህይወት አጋጣሚ ወደ ብዙ ሀገሮች ዛሬ ራሱ ፍላይት ካንሰል አድርጌ ነው አርቲስት ቴሌቪዥን መዝናኛ ስለማከብር እዚህ ተገኘሁት እንጂ ወደ ለንደን ለበል ዴቭ ወይስ ፍላይት ነበረብኝ ሶ ቀልዴን ነው ያው ምኖረው ኢትዮጵያ ውስጥ ነው አዲስ አበባ ውስጥ ነው ለጊዜው በወር በቲክቶክ ስራ ስንት ታገኛለህ? ትልቁ ክፍያስ ስንት ነበር ይላል? ያው አሪፍ ነው ይገኛል ብር አሁን እዚህ ጋር የማገኘው ብር ብናገር ምናልባት ካንዳንድ ሰዎች ጋር እንዳልጣላም ደሞ ኢንደስትሪው ላይ ያሉ ሰዎችም ደሞ ቅር እንዳይላቸው ለምን እናገኘው ብር ትናገራለህ ብለውኝ ከዚህ እስከዚህ በሚለው ለመልስና አንድ ሰው በትክክል ታለንት ካለው ሰዎች የሚወዱት ከሆነ ያው ቲክቶክ ላይ እንግዲህ 2-3 አይነት አከፋፈል ስርዓት ነው ያለው አንደኛው ላይቭ ሰዎች ገብተው ከአድናቂዎቻቸው ኮይን ወይም ጊፍት የሚያገኙበት ነው አንደኛው ደግሞ ማስታወቂያ በመስራት ማስታወቂያቸውን የራሳቸው ቲክቶክ ቻናል ላይ በመፖስት የሚያገኙት ገንዘብ ነው ሌላው ሶስተኛ እንደ ገንዘብ ልንቆጥረው የምንችለው እንደ ኔትወርክ እንደ ኮኔክሽን በዚህ ስራ ከሚያገኙቸው ሰዎች ጋር የሚያሳልፉት ጊዜ የሚተዋወቋቸው ሰዎችም እንደ አንድ አሴት ማየት እንችላለን ሶ አንድ ሰው በጣም የሚወደው ከሆነና በትክክል ጊዜውን ተጠቅሞ ቲክቶክ ላይ የሚሰራ ከሆነ በወር ከ100,000 እስከ 1 ሚሊዮን ብር ሊያገኝ ይችላል በትንሹ በዛው ውስጥ አጠቃሉት የኔን ክፍያ ትልቁ ክፍያ ስንት ነበር ይላል እስከ ዛሬ باند لايف 350,000 ብር አግኝቻለሁ በኢትዮጵያ ይሄ ባንድ ሰዓት ውስጥ ምናምን ማለት ነው ይሄ ትልቁ ክፍያዬ ነው ግን ደና ነው ከዚህ በላይ ይገኛል በሚሊዮኖች የሚቆጠር ገንዘብ ገና አገኛለሁ ሌሎች ሰዎችም ያገኛሉ ታለንቱ ያላችሁ ሰዎችም ቶሎ ብላችሁ ቲክቶክ አፕሊኬሽንን ዳውንሎድ አድርጋችሁ ታለንታችሁን ለሰዎች ማሳየት ነው ጊዜው የሶሻል ሚዲያ ነው ብዙ ገንዘብ ሜክ ማድረግ ይቻላል ከዚህ በላይ ይሰራል ይሄንን ብር ነው የሚያገኘው ብላችሁ ደሞ ብድር ለመጠየቅ ያሰባችሁ ሰዎች ካላችሁ ወይ ደሞ እኔ ኢንቨስትመንት ላይ ነው ማውሎ ብሩን ስለዚህ ቀልዴ ነው ለማንኛውም በቲክቶክ ይሄን ያክል ገንዘብ ይገኛል በጣም ከባባር ጥያቄዎች ናቸውና من يزنانهال من السياب بساجال يا تيك توك سون دمهونين تيك توك لا بسافي غزي ما سالفو بتيك توك بمايت نو سو تيك توك مايت በጣም ያዝናናኛል ሶሻል ሚዲያ ላይ መከታተል ምን እየተካሄደ ነው ብሎ መጠየቅ በጣም ያዝናናኛል ሙቪ ማይት በጣም ያዝናናኛል ኳስ ማይት እንደዛው ያዝናናኛል ምን ያበሳጫል እንደዚህ ነው ብዬ ስፔሲፊካሊ መግለጽ አልችልም ግን አንድ አንዴ ያ ሞመንቱ ላይ ነው የሆነ ነገር ወይ ማልፈልገው ነገር ሲደረግ ወይ ማልወደው ነገር ሲደረግ ያው ብስጩ ሊሆን ይችላል ያ በሳጨኛል በኡነታው ዓለም ምን ያስቸግራል ያው ሰዎች ነንና እንግዲህ ኡነታው ዓለም ከሶሻል ሚዲያ ወይም ከዲጂታል ወርልዱ ይለያል ራሳችንን በትክክለኛውና ኡነት በሆነው መንገድ ራሳችንን እዛው ስከተን ምናይበት ምንፈትሽበት የሚመጡትን ቻሌንጆች ችግሮች ደስታዎችም ፖዚቲቭም ኔጌቲቭ ነገሮችን ምናገኝበት ዓለም ነውና እንደ ሰው ብዙ በጋዱ ዓለም ወይ በእውነተኛው ዓለም ብዙ የሚያስቸግሩ ነገሮች አሉ ያው ከልጅነት ጀምሮ ከጻነት ጀምሮ ሳድግም ስጎረምስም ወጣቶኝም ወደፊትም ስኖር ብዙ እንደ ሰው ፌስ ማረጋቸው ችግሮች የውስጥ ፐርሰናል ፕሮብሌሞች ፈተናዎች ይኖራሉ ሶ ብዙ ነው ቻሌንጅ አድርጌ ያለፍኳቸው ወደፊትም ቻሌንጅ ማረጋቸው ያላለፍኳቸው ገና ስትራግል ያረኩባቸው ያሉ ነገሮች አሉ በእውነተኛው ዓለም ሶ በእውነተኛው ዓለም ምን ያስቸግራል ሲባል አንድ ሰው ሲጠይቅ ምንም ያስቸግረኝ ነገር የለም ካለ ያ ሰው 100% እየዋሸ ነው ሶ ሰውነንና ሁላችንም በህይወታችን የሚያስቸግሩን ብዙ ነገሮች አሉ ስፔሲፊካሊ ይሄ ነው ተብሎ ባይገለጽ በውስጣችን ከሰዎች ጋር ከተፈጥሮ ጋር ከብዙ ነገር ጋር እንቸገራለንና እኔም ያስቸግሩኛል ብዙ ነገሮች እንዳልኳችሁ አንዳንዶቹን ያለፍኳቸው አንዳንዶቹ ገና ማልፋቸው አንዳንዶቹ እየታገልኳቸው ያሉት ናቸው እኔን ይመስላል የባንክ አካውንት ላይ ስንት ብር አለ በእውነት ውድ ኢትዮጵያውያን ይሄን ነገር ብነግራችሁ ባካፍላችሁ ባሳውቃችሁ አሁን እንደዚህ ስልኬን ከፍቼ ባሳያችሁ በጣም ደስ ይለኝ ነበር ግን በአንዳንድ ጉዳዮች የተነሳ ለዛሬ ባንክ አካውንት ውስጥ ያለውን ብር አልነግራችሁም ቅር እንዳይላችሁ አሁን እንዳይደብራችሁ የኔን ባንክ ውስጥ ያለ ገንዘብ ባሳያችሁ ከራሳችሁ ውስጥ ካለው ገንዘብ ጋር አስተያይታችሁ ዲፕሬሽን ውስጥ ገብታችሁ እንዳትጨናነቁ ባል ነግራችሁ ለምን በተባበራችሁ ባለ መንገር በሚለው አልፈዋለሁ ኤኒዌይስ ዲፕሬሽን ውስጥ ለተገቡ ትችላላችሁ ህልምታ ያለ ግን of course አያለው ለምን አለ ምኔ ሰው አይደለም እንዴ ዳይሬክተሩ ይሄን ጥያቄ እንዴት ሊመጣ ቻለ አያይም ብለው ነው ሰዎች ህልም ወይስ ምንድነው አይተኛም አሉ እንዴ ብር ሲቆጥር ነው የሚያድረው አሉ አያለው እንዶም አንዳንዴ ያው ክሊር ህልሞች አንዳንዴ ደግሞ የተዘበራረቁ ህልሞች ህልም ሲባል የትኝ ህልም ተኝተን ምናልመው ህልም ወይስ ህልም አው ያ ልክ ናቸው በሁለት ቀን በሶስት ቀን በተኛም በዛች በተኛውበት ሞመንት እንቅልፍ ህልማ ያለው ኦኬ ወንድ ልጅ የጠየቀው ጥያቄ አይደለም ሴት ልጅ የጠየቀችው ጥያቄ ነው በርግጠኝነት አንተ ጉረኛ ስንት ፓንት አለ ለመሆኑ አለችኝ ወንድ ልጅ በተአምራውን እንደዚህ ሊጠይቀኝ አይችልም ሴት ብትሆንም የፍቅር አገላለጽ ነው ይሁን አንተ ጉረኛ ስንት ፓንት አለ ለመሆኑ አይነት ነው ቲክቶክ ላይ ስለ ፓንት የሰራሁትን ቪዲዮ በማየት ይመስለኛል ዛሬ ይሄው ኳው ራሱ አልደረቀም ሻወር ወስጄ ፓንት ለብስ ስለ የሆነ ነገር ተዛለኝ ኢትዮጵያውያን የኢትዮጵያውያን ስፔሻሊ ወንዶች የኢትዮጵያውያን ወንዶች የፓንት አለባበስ ሂደት ምን ይመስላል አንድ ፓንት ለስንት ቀን ነው የምታደርጉት ለ10 ቀን ለ15 ቀን ለ20 ቀን እንደዚህ ሴቶች እንደዚህ ሲያወሩ ሰማለሁ እኔ ያጋጥማል አይደለም ያጋጥማል ነገር ግን አንድን ፓንት ደግመን እንዳንለብስ እኔ ዘዴ አለኝ ስገዛ ከሰሜር ነው ለምሳሌ ይሄ መንደይ ብቻ ማረገው ነው መንደይ Tuesday ሚላለኝ Wednesday ስለዚህ ይሄንን ሮብ ላይ አንስቼ ልክ ላረጋው Monday ኦ ማይ ጋድ ብዬ ወደዛ ነው መጣለው ስለዚህ ሁላችንም ፓንታችን ላይ ስፔሻሊ አሰርተን Monday Tuesday Wednesday ብለን ጽፈን መሆን አለበት አሉኝ ፓንቶች አንደርዌር ሶ አሁን 300 400 ፓንት አለኝ ብዬ ለሰክሳችሁና ቫይራል ይውጣ እንደ ይሄ ቪዲዮ ወይም ይቀባብሉ ሰዎች እንደዛ ነው አሁን አንድ አንዴ ሰዎች 100 እንትን አለኝ 200 እንደዚህ ያለኝ ይላሉ ፓንቶች አሉኝ ይሄን የጠየቅሽ ልጅ ግን ማየት አለብሽ መተሽ ሞፈር አቅቶ ነው ወይስ ምንድነው ይላል ይሄ በጣም ካሜራማኖቹን ቅድም ግራስ ያጋባይ ነበር ነገር እንደሆነ ይገባኛል በጀመሪያ ሴታፕ ያረጉትን እንትን ለኔ ሲሉ ያስተካከሉ ነበር መሰለኝ ሞፈር እንግዲህ ከላይ ሲሰጥ ነውና ውፍረት ምን ያረጋል በነገራችን ላይ እና አሪፍ ነው ሼፕ ለሼፕ ብዬ ነውና አሁን እንኳን ትንሽ እየጨመርኩ ነው በነገራችን ላይ ከድሮ ይሻላልው እና አሁንም ቀጭን ሰው ነኝና አንዴ የሆነ ጊዜ በታክሲ ይርኩ ያለ አንድ ድሮ ኮሌጅ የሚያቀይ ልጅ ወፈርካለኝና የምር ነው ወይስ የቀለልክ ነው አልኩት በእውነት ድሮ ኮሌጅ ሳቀኩ ምናምንና ለራሴ አው ሌላ ሰው እንደ እሱ ሲለኝ ሌላ ሰው ቢሰማ ያስገርማል ምን ይሄ ልጅ ምን ነበር ነው የሚባለው አሁን ወፈርካለኝ ምን ከምን ምን ነበር በፊት አይነት የሚባል ነው ሶ ትንሽ እየጨመርኩ ነው ኪሎ ግን ኪሎ ብዙ መጨመር ያስፈልግም ያው በመጠኑ እሺ ያጋባደልን ጥያቄዎቹ የተዝናናችሁ እንዳለ ተስፋ እናደርጋለን የምትቆጭበት ነገር ይላል ያው ቅድም እንዳልኳችሁ ነው ብዙ ነገር አለ ያው ሰዎች ነንና እንደ ሰው ባደረግናቸው በሆኑ ብለን እናስባቸው ነገሮች እንደዚህ አርጌ ቢሆነሩ እንደዚህ ቢሆነሩኮ እንደዚህ ማረግ ይችላል ነበር ብለን እናስባቸው ነገሮች አሉና እኔም የዛ ካለኝና አሉ ብዙ የሚቆጩ ነገሮች በሆኑ ኖሮ ባደረኳቸው ኖሮ ወይ ባላደረኩት ኖሮ ምለው ብዙ ነገር አለ በህይወቴ አምስት ብቻ ቀርቶናል አላማ የት ነው ይላል አላማ የት ነው ምን ለማለት ፈልገው ነው ምን ለማለት ፈልገው ነው አላማ እንግዲህ አላማዬ እነዚህ በደፈናው የሚመለሱ አንዳንድ ጥያቄዎች ሆኑብኛል ለዛ ነው ግዜ መስደውና ግራም ይገባኝ እዚ ኢንተርቴይንመንት ኢንደስትሪው ላይ የሆነ ነገር ማበርከት ፈልጋለሁ ገና ብዙ ነው አሁንም ብዙ ያለ የመሰለን ያለው ከዚህ ከሶሻል ሚዲያ መስፋፋትና የግድ ዓለማችን ላይ ሶሻል ሚዲያ በጣም የተስፋፋ ስለመጣ ሰዎች ሁሉ መጠቀም ስለጀመሩ ዘመኑን እየቀየረው ያለ ነገር ስለሆነ ነው ሶሻል ሚዲያ ብዙ ነገር ያያየን ያለ ነው እንጂ አገራችን ላይ ኢንተርቴይንመንት ኢንደስትሪው ላይ ገና ብዙ የሚቀሩ ነገሮች አሉ ሶ ከሌላ ሀገር ጋር ካየውት ጋር የሆነ ነገር ኮንትሪቢዩት ማድረግ ፈልጋለሁና የሆነ ነገር ኮንትሪቢዩት ማድረግ ፈልጋለሁ ሶ በተለይ ታለንት ያላችሁ ልጆች ታለንታችሁን እንዲያወጡ ወይ ሾ ላይ ስፔሻሊ ሾ ነክ ነገር ላይ የሾ ፕሮዳክሽን ላይ ምናምን ማሰባችሁ ነገሮች አሉ በጣም እሱ ነው አላማዬ በጣም ፈልጌ መስራት መፈልገው ነገር የሾ እና የቶክ ሾው ኢንደስትሪዎች የሉም ሀገራችን ላይ ብዙ እሱ ላይ የሆነ ነገር ማበርከት ፈልጋለሁ ሶ አላማዬ ከዚህ ከኢንተርቴይንመንት ጋር የተያያዘ ነው በቀን ስንት ብር ታጠፋለህ ሰኞ ነው ወይስ ቅዳሜ የሚል ጥያቄ ነሳል እዚህ ላይ ምክንያቱም ይለያያል ያው ወንደላ ጤነኝ ደሞ በዛ ላይ ሶ ከውጭንም በላው ብዙ ጊዜ ከጓደኞቼ ጋር ያሳልፋለሁ አጠፋለሁ የተወሰነ ብር በሚለው እናልፈዋለን ጥያቄዎቻችንን እየጨረስን ነው በጣም ብዙ ጥያቄዎች ፐርሰናልና በደንብ እና ይሄ ደሞ ያብዛኛው ኢትዮጵያኖች ባህሪ መስለኛል በደንብ ስለሰው በደንብ ማወቅና ጥያቄዎቻችሁ የጠየቃችሁኝ በሙሉ ተመልካቾቼ በቃ በቀን ብር ተጣጣፋለ ባንክ ቤት ስንት ብር አለ በወር ትልቁ ክፍያስ ብር ነክ ነገርና አዝናለሁ በእውነቱ የልጅ ስም ግን ማን ነበር እንግዲኛ ወልደን ከበደን እንግዲህ ምን ታመጡ የቲክቶክ ማህበረሰቦች እንደዚህ ነው ልጃችንን እየወሰድን ፈታም እናረጋው አይመስልም እኔ አይ እኔ ቆንጆ እንደዚህ ነው በቃ ልጆቻችንን በእናታችሁ የህፃናት ፔዳጎጂ መማር አለባችሁ አይደለም አይደለ ሳሚ በቃ ልጅ በልጅነቱ ፈይ ራፋኤል ይባላል ራፋኤል ልጅ የለኝ ማን ነው እንጥያቄ ጠየቀው ወይም ደሞ ያላመንኩት ልጅ ከሌለ በስተቀር ልጅ የለኝምና የልጅ ስም ግን ማን ነበር ልጅ አልወለድኩም የሞለዳ ሐሳብና ቅድ ግን አለኝ እንደ እግዚአብሔር ፍቃድ ሶ በጣም ቆንጆ የምትባሉ ሴቶች ያው ለመምረጥ ነው እንጂ አንድ ሰው ነው ማገባው በጣም ቆንጆ በቃ በውስጥም በውጭም ውበት ዋው የተባለልሽ የተመሰከረልሽ ካለሽ በቃ አፕሮች አድርጊኝ እኔ ልጅ መውለድ ስለምፈልግ ፕሊስ ለማለት ነው የልጅ ስም ማን ነበር ልጅ አልወለድኩም እስካሁን ልጅ የለኝም ጥያቄዎቻችንን እየጨረስን ነው ሁለት ጥያቄዎች ብቻ ቀርተውናል የኮሜዲ ስራዎች የተደረሱ ይላል ያው የኮሜዲ ስራ ስታንድ አፕ ኮሜዲ ሰራ ነበር እሰራለሁ ማሁንም ስቲል ምንድነው በባህሪው ስታንድ አፕ ኮሜዲ ያው ተጽፎ ስክሪፕት ተዘጋጅቶ በደንብ ተዘጋጅቶ የሚሰራ ስራ ነው እንደውም እንዳጋጣሚ አንድ ኮሜዲ እዚህ ቤት ቀርጸናል እንዳጋጣሚ ሆኖ ሶ ሁለት ስታንድ አፕ ኮሜዲ ስራዎችን ለህዝብ አድርሻለሁ እየጻፍኩ ነው ከሌሎች ሰዎች ጋር በመተባበር እያዘጋጀን ነው ያው በደንብ ተዘጋጅተን በደንብ ጥሩ ሲሆንና በዚህ ጊዜ መለቀቅ አለበት ብለን ስናስብ እንለቃለን እየሰራን ነው ሁለት ስታንድ አፕ ኮሜዲዎችን ፕሮዲዩስ ማድረግ ቀላል ነገር አይደለም ትልልቅ ስራዎች ናቸው በትልልቅ ፕሮዳክሽን የተሰሩ ስራዎች ናቸው አሁንም እዛ ላይ የተዘጋጀው ነው በደንብ ለህዝብ አቀርባለሁ በየተስፋ አረጋለሁ በርግጥ አንድ አንድ ቻሌንጆች አሉ የኮሜዲ ስራ ላይ ኮሜዲ ስታንድ አፕ በባሪው ብዙ ነገሮችን መነካካት ታች ማድረግ አለበት ሶ አንድ አንድ ጊዜ ጻፊው በደንብ ከልቡ የሚሰማውን ነገር ነው መጻፍ ያለበት ኮሜዲ የሚያቀርበው ሰውዬ ደግሞ ከልቡ ነው ማድረግ ያለበት ግን አንድ አንድ ያሉት ነባራው ሁኔታዎች ሲቹዌሽንስ አንድ ነገር ቢነገር የሚያመጣው ተጽኖ ኦር ታይሚንጉ ምናምን እንደዚህ ጊዜ እንዲጠበቅ ያደርጋል በባህሪው ሶ እነዚህ ነገሮች ስላሉ ነው እንጂ በደንብ እሰራለሁ አቀርባለሁ በቅርቡም አንድ እናቀርበው ትልቅ ስታንድ አፕ ኮሜዲ አለ ሶ ተዘጋጁ በዛው ለማለት ነው the last but not the least ይላሉ ፈረንጆቹ የመጨረሻ ጥያቄ ቤት አለ ወይስ ተከራይተህ ነው የምትኖረው ቤት አለ ወይስ ተከራይተህ ነው የምትኖረው ካለ የማን ነው ከተከራየ ስንት ነው ይላል ተከራይቼ ነው የምኖረው እንደማንኛውም ኢትዮጵያ ውስጥ አዲስ አበባ ውስጥ እንዳለ ሰው በክራይ ነው ያለው ተከራይቼ ነው የምኖረው ካለ የማን ነው ይላል የዞላ ነው ዞላ የሚባል ሰው የኔ አከራየኝ እንግዲህ የተከራየው ስንት ብር ነው ይላል አይጣቅማችሁም እንዲያነት ጥያቄ አትጠይቁሽ ሌላ ጊዜ ምንም አሁን በነግራችሁ ምን ዘንዋት አሁን 40 ሺህ አልኳችሁ ወይ 10 ሺህ 50 ሺህ ፕሊዝ እባካችሁ እዚ ሚዲያ ላይ ተቀምጠን የተለያዩ ሳክሶችን ምናምን ስንናገር ሚዲያ ኢንተርቴይንመንት ስንሰራ ጊዜ እንደ እንትን ቆጥራችሁ እዚ እባካችሁ አትፈታተኑና ብሩን አልነግራችሁ ግን በቤት ክራይ ያለው ተከራይቼ ነው የምኖረው እና በእናታችሁ አታሳስቡ አሁን መከራይቴን ራሱ ትዝ አይለኝም ነበር እናንተን ጥያቄ ባጠይቁ ይኖሩ ትዝ አይለኝም ነበር አሁን በቃ ቀደም እንዳልኳችሁ ዲፕሬሽን ውስጥ ለገባ ነው ደሞ አመሰግናለሁ በጣም አሪፍ አሪፍ ጥያቄዎች ነበሩ እነት ለመናገር አንዳንዶቹ ዝም ብዬ ቀስ ብዬ ጊዜ የሚጠይቁ ጥያቄዎች ናቸው አንዳንዶቹ አዝናኝ ናቸው አብዛኛው ግን ስለ ሰው ማወቅ ነው ስለ ሰው ማወቅ ይሄን ያህል ያስደስታችኋል እንዴ ውድ ኢትዮጵያውያን ፕሊዝ የራሳችሁ ህይወት ላይ ፎከስ አድርጉ አውቄ ነው መጠየቃችሁ ጥሩ ሆኖ ሳለ ግን ምንድነው የሰው ኪስ እንደዚህ ከተጠየቁት 16 ምናምን ጥያቄዎች ቢያንስ 8ቱ ገንዘብ ነክ ነገር ናቸው ችግር አለ ገንዘብ ላይ አመሰግናለሁ ፈታ እንዳላችሁ በጣም ውስጤን እንደዚህ የውስጤን እኔ አልፈቀድኩላችሁም እንጂ ለመበርበር ፈልጋችሁ እንዳልተሳካላችሁ ይገባኛል ቢሆንም ግን በጥያቄዎቹ እንደተዝናናችሁ ተስፋ አረጋለሁ በቅርቡ በአርት ቴሌቪዥን ላይ እንጀምረው ሪያሊቲ ሾው አለ በቅርቡ እዛ ላይ ደግሞ እንገናኛለን በሰፊው ስለተከታተላችሁ ስላዳመጣችሁኝ በጣም አመሰግናለሁ ሌሎች ጥያቄዎች ካላችሁ በተለይ ቆንጆ ቆንጆ ሴቶች ኢንቦክስ አድርጉልኝ አመሰግናለሁ